የሀገር ውስጥ ኩባንያዎች በዓለም አቀፍ ገበያ ተወዳዳሪ ለመሆን ዘመናዊ አሰራሮችን ተግባራዊ ሊያደርጉ ይገባል ተባለ። ይህ የተባለው የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ከአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ጋር በመተባበር በማኒፋክቸሪንግ ከተሰማሩ ከፍተኛ ግብር ከፋዮች ጋር በመከረበት ወቅት ነው። አብነት ታምራት ዝርዝሩን አዘጋጅቶታል። ተከታትለን እንመለስ። ሀገራት በንግዱ ዘርፍ ያላቸውን ተወዳዳሪነት አስጠብቀው ለመቆየትና ብልጫ ለማግኘት የተለያዩ ተግባራትን ሲያካሂዱ ይታያል። ኢትዮጵያም በንግዱ ዘርፍ ዓለም አቀፍ ተወዳዳሪ የሚያደርጋትን ረጅም ርቀት መጓዝ ጀምራለች። ሀገራዊ ለውጡ መተግበር ከተጀመረ ወዲህ በፋይናንስ ስርዓቱ ላይ ጥቂት የማይባሉ ማሻሻያዎች ተደርገዋል። ከነዚህም ማሻሻያዎች መካከል የሀገሪቱን የፋይናንስ ስርዓት በማዘመን ዓለም አቀፋዊ ደረጃ እንዲይዝ ማስቻል ይገኝበታል። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ከአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ጋር በመተባበር በማኒፋክቸሪንግ ዘርፍ ከተሰማሩ ከፍተኛ ግብር ከፋዮች ጋር ምክክር አድርጓል። አርቲስት በመድረኩ የተገኙትን የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝን ከፍተኛ ጥራት ያለው የፋይናንስ ሪፖርት አዘገጃጀትና አቀራረብ ደረጃዎች መተግበር ያለውን ጠቀሜታ በተመለከተ ጠይቋቸዋል። እንደ ሀገር ብቻህን ደሴት ላይ አይደለም ያለው፣ ከዓለም አቀፍ ማህበረሰቡ ጋር ነው በእያንዳንዱ እንቅስቃሴ የምትገናኘው። የእኛ ፍላጎት በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ የሚወዳደሩ ትልልቅ ኩባንያዎችን መገንባት አለብን። እንግዲህ ኢትዮጵያ ትልቅ ሀገር ነች። እንደምታውቀው በአስር ዓመት እቅዳችን ላይ ከአፍሪካ ቶፕ 5 ኢኮኖሚስ ቶፕ 3 ኢኮኖሚስ የሚል ትልቅ ራዕይ አለን። ይሄ ራዕይ የሚሳካው ደግሞ በጣም ያደገ የለማ የግሉ ሴክተር ሲኖር ነው። እንዲህ አይነት የረጅም ጊዜ እይታ ሲኖር ደግሞ የምሰራው ነገር በሙሉ ደረጃውን የጠበቀ በየትኛውም የዓለም አቀፍ መመዘኛ የማይወርቅ ነገር መሆን አለበት። ስለዚህ ይሄ የዓለም አቀፋዊ ፋይናንስ ስርዓት IFRS ትግበራ በዋነኝነት የሚጠቅመው የግሉን ሴክተር ነው። በዋነኝነት የግሉን ሴክተር ነው ስንል ግን የኢትዮጵያ ኢኮኖሚ ሞተር የግሉ ሴክተር ነው ስለምንል የኢትዮጵያን ኢኮኖሚ በዛው መጠን ይደግፋል ማለት ነው። እንደ መንግስት እንግዲህ ዋናው ራዕያችን ዘላቂ የሆነ ጠንካራ ኢኮኖሚ መገንባት ስለሆነ ያ ሊሳካ የሚችለው ጠንካራ የግሉ ሴክተር ሲኖር ነው። የኛ የፋይናንስ ስርዓት የኛ ህግ ስርዓት ድብቅ ዋሻ መሆን የለበትም፣ ግልጽ ነው መሆን ያለበት። ኤቭሪቲንግ ሃዝ ቱ ቢ ትራንስፓረንት። ምን ማለት ነው ይሄ? የሚገዛህን ህግ ለይተህ ማወቅ መቻል አለብን። አንድ የግሉ ሴክተር መንግስት ደግሞ በየትኛው ህግ እንደሚዳኝህ ቀድሞ ሊነግርህ ይገባል። ኢትዮጵያ ኢኮኖሚው የሚያመነጨውን ግብር እየሰበሰበች አይደለም ያሉት ሚኒስትር ዴታው መንግስት የፋይናንስ ስርዓቱን በማዘመን ተገቢውን ግብር መሰብሰብ ያስችለዋልም ብለዋል። ጠቃሚነቱ በጣም ትልቅ ነው። ለምሳሌ የታክስ ስርዓቱን ብትመለከት አንዱ ትልቁ ከታክስ ጋር በተገናኘ ያለን ችግር ኢትዮጵያ የታክስ ቱ ጂዲፒ ሬሽዮ በጣም አነስተኛ ነው። ምን ማለት ነው? ኢኮኖሚው ያመነጨውን ያክል ግብር እየሰበሰብን አይደለም። ይሄ የሚሆነው ግብር መክፈል ያለበት ሰው በተለያየ መንገድ ሳይከፍል አሳንሶ ስለከፈለ ወይም ደግሞ ኢቭን ወደ ግብር ስርዓቱ ሳይገባ ስለቆየ ነው ማለት ነው። ይሄን የምትፈታበት አንዱ ትልቁ መፍትሄ የእያንዳንዱ ቢዝነስ የሂሳብ ሰነድ ፋይናንሻል አካውንቱ የምንለው ግልጽ እና የሰራውን ስራ የያዘ ሆኖ ሲገኝ በትክክል ሰው በሰራው መጠን ግብር እንዲከፍል እድል ይሰጣል ማለት ነው። ለሌላ ችግርም አይጋለጥም። ግሉም ሴክተር ግብር ልቀንስልህ ብሎ ከማያባብለው የመንግስት ሌባም ይጠነቀቃል፣ ይጠበቃል ማለት ነው። ይህንን ግልጽነት ለማስፈን ነው እንግዲህ አጠቃላይ የፋይናንስ ስርዓታችንን በዓለም አቀፍ ደረጃ ማድረግ አለብን። ኮምፓራብል የሆነ ከየትኛውም ዓለም የሚመጣ አንድ የሂሳብ ባለሙያ ኢትዮጵያ ውስጥ ያለውን ኩባንያ ሂሳብ ሲያይ ሊረዳው የሚችለው አንድ ቋንቋ የሚናገር መሆን አለበት። ይሄ ነው ስታንዳርድ ማለት እንግዲህ ሰውኛውን ዓለም አቀፍ የፋይናንስ ደረጃ ስታንዳርድ የጠበቀ የፋይናንስ ስርዓት ለመገንባት ስለሚያግዘን ለእያንዳንዱ የግሉ ሴክተር ቢዝነስ ላይ ላለው ሰው፣ ለመንግስት፣ ለሀገር ትልቅ ፋይዳ ያለው ኢኒሽቲቭ ነው ማለት ነው። ኩባንያዎች በዘርፉ የተሰማራ የሰው ኃይል እጥረትን በተደጋጋሚ ያነሳሉ። መንግስት ችግሩን ለመቅረፍ ምን አቅዷል በሚል ላነሳንላቸው ጥያቄ ይህንን ብለዋል። አንደኛ ይሄ እንግዲህ
ከለመድ ነው የፋይናንስ ስራ ትንሽ የተለየ ነው አይደለም። ብዙዎቹ የኛ የሂሳብ ባለሙያዎች የሰለጠኑበት ጋፕ የሚባለው የሂሳብ ማስያ ስሌት አለ። አሁን ወደ ሌላ የቀየር ነው ነው ኦፍኮርስ ቤዚክ ነገሩ አንድ አይነት ነው። ለምሳሌ አንድ ሐኪም አጠቃላይ ስለ ሕክምና ያውቃል፣ ግን ፕሮባብሊ አንድ የተለየች ነገር ላይ ስፔሻላይዝ ማድረግ ይኖርበታል። ልክ እንደዛው ይሄኛው አይፋርስ የሚጠይቀውን ተጨማሪ ክህሎት ያላቸው የፋይናንስ ባለሙያዎችን ማግባቡ ማፍራት አለበት። ይሄ ደግሞ በየደረጃው የሚደረግ ነገር ነው። ሰርቲፋይድ የተረጋገጠ የሙያ ብቃት ያላቸውን ባለሙያዎች በሰፊው ለማፍራት ቦርዱ ትልቅ ስራ ጀምሯል። ይህን ለማድረግ ደግሞ ከትምህርት ተቋማት ጋር በተቀናጀ መልኩ መስራት ይጠይቃል። ምክንያቱም ይህንን ካሪኩለም ውስጥ ካስገባው የዛሬ 2 ዓመት በአካውንቲንግ ዲፕሎማ ተመርቆ የሚወጣው ሰው ይሄኛውን መሰረታዊ ነገር ጨብጦ ይወጣል ማለት ነው። አሁን ስራ ላይ ያለው ደግሞ በአጫጭር ኮርሶች ሪፍሬሸር ወስዶ ለዚህ ስራ እንዲበቃ ይደረጋል። ይህንን በጣም በተናበበ መልኩ የቦርዱም ሰብ ኮሚቴ ያለ ይህንን ስራ ባለፊነት ወስዶ ባለሙያዎችን ማብቃቱን ስራ እየሰራ ነው። የልማት ሀገሮችን በጣም እያገዙን ነው። ለዚህ የተዘጋጀ የተለየ ፕሮጀክት አለ። የዓለም ባንክም ሌሎችም የሚያገዙን ፕሮጀክት ትልቁ ትኩረቱ ባለሙያዎችን ቶሎ ማብቃት ነው ማለት ነው።